ጤና ይስጥልን። ኮሮሚያ ሚዲያ ኔትወርክ የሰዓቱን የአማርኛ ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋርም ጫልቱ ተፈዋ አብሬያችሁ እቆያለሁ። ኢሬቻ በሆራ ፊንፊኔ መከበሩ ለህዝቦች አብሮነት የጎላ ድርሻ እንዳለው የተለያዩ የብሔር ብሔረሰቦች ተወላጆች ተናገሩ። ለወይሜን አስተያየታቸውን የሰጡት የብሔር ብሔረሰቦች ተወላጆች እንዳሉት ኢሬቻ በሆራ ፊንፊኔ መከበሩ ለሀገሪቱ ትልቅ ፋይዳ እንዳለውም ገልጸዋል። አስተያየታቸውንም እንደሚከተለው እናቀርብላችኋለን። እኔ አሁን ለምሳሌ የመጣሁት ከወላይታ ነው። ወላይታ የዘመን መለወጫውን መስከረም 17 ላይ ጊፋታ ብሎ ያከብራል። ጊፋታ ዘዋይ ላይ ቢከበር፣ አዳማ ላይ፣ አዲስ አበባ ላይ ቢከበር ደስ ይለኛል። ኢሬቻ ደግሞ ወላይታ ላይ ቢከበር ለምን አይከበርም የሚል እንትን የለኝም። ስለዚህ እንዲህ አይነት ነገሮች ሲኖሩ ሰው ያለውን ባህል ሼር ያደርጋል፣ ወዳጅነት ይጠናከራል። ሰው አንዱ ከሌላው ጋር ለመግባባት ጤነኛ የሆነ ሰላማዊ እንቅስቃሴ ለማድረግ መሰረት ይጥላል ብዬ አስባለሁ። የሶማሌ ብሔር ነኝ እና የዘንድሮ ኢሬቻ በዓል አከባበር በአዲስ አበባ ውስጥ መሆኑ ለእኔም እንደ ኦሮሞም እንደ ኢትዮጵያዊም በጣም ደስ ይለኛል። ለምን ቢባል ካሁን በፊት በክፍለ ሀገር በደረጃም ይከበር ነበር፣ ግን አዲስ አበባ ላይ ስላልተከበረ ያውና ኦሮሞም ምን እንደሆነ ባህሉ ምን እንደሆነ እኛም እንዲገባን ሌሎች የኢትዮጵያ ብሔር ብሔረሰቦችና ህዝቦች ይህንንም በዓል ኢንቫይት ተደርገው እንደ መካፈል የኦሮሞ ብቻ ሳይሆን የሌላ የኢትዮጵያ ህዝቦችም ተካፍሎ በዓሉ ምን እንደሆነ እዛ ላይ ሄደን ኢንቫይት ብንደረግ በጣም ደስ ይለኛል እና ባህሉን በጣም የማወቅ ጉጉት አለን። ይሄ ኢሬቻ በዓል የኦሮሞ ይሁን እንጂ የሀገሪቷ ሀብት ነው፣ ባህል ነው። 2012 ላይ ኢሬቻ እዚህ ላይ መከበሩ በጣም እንደ አንድ ነዋሪ ደስታ ነው የሚሰማን። ስሜ አረፎ ይባላለሁ፣ ሶማሌ ነኝ። ደስ ይለኛል፣ በጣም ጥሩ ነው፣ አሪፍ ነው። እንሄዳለን። ፖለቲሳይዝ ካላረግን በቅንነት ካየን አሁን የተለያዩ ሀገራት የየራሳቸውን የባህል እንትን ያከብራሉ። ያ የቱሪስት መስህብ ነው። ከተሞቻቸው ውስጥ ፖዚቲቭ ኢንሲደንቶች ወይም ኤቨንቶች ሀፕን እንዲያደርጉ ራሱን የቻለ የሚያመጣው ተጽዕኖ አለ። የኢኮኖሚ ተጽዕኖ አለ። የህዝብ ለህዝብ ግንኙነት ላይ የሚያመጣው ፖዚቲቭ ተጽዕኖ አለ። ስለዚህ ከነዚህ አንጻር እኔ መልካም ነገር ነው የሚታየኝ። ይህ እንትን ትክክል አይደለም የሚሉ ሰዎች የራሳቸው እንትን የተበላሸ አመለካከት ያላቸው ሰዎች ነው። በቦረና ዞን ያቤሎ ወረዳ የኮሌራ በሽታ መከሰቱን የኦሮሚያ ጤና ቢሮ አስታወቀ። የቢሮ የጤና ትምህርትና ኮሚኒኬሽን ዳይሬክቶሬት ዳይሬክተር ሲስተር ሳአዳ አህመድ ለወይሜን እንደተናገሩት በወረዳው ከትላንት ወዲያ ጀምሮ እስካሁን ድረስ በስድስት ሰዎች ላይ በሽታው ታይቷል። ይሁን እንጂ በወረዳው እስካሁን ድረስ በበሽታው ህይወቱ ያለፈ ሰው አለመኖሩንም ጨምረው ተናግረዋል። በሽታው በጎረቤት ሀገር ኬንያ በመከሰቱ ምክንያት በጋምቦ በኩል ወደ ሞያሌ ሳይገባ እንዳልቀር የተናገሩት ዳይሬክተሯ ወደ ማህበረሰቡ እንዳይስፋፋ የተቀናጀ ጥረት እየተደረገ መሆኑንም ገልጸዋል። በኦሮሚያ ክልል ከዚህ በፊትም በሁለት ዞኖች በሽታው መከሰቱን የተናገሩት በአጠቃላይም እስካሁን ድረስ 423 ሰዎች በበሽታ መያዛቸውንም ገልጸዋል። የበሽታው ስርጭት በፊንፊኔ ዙሪያ ኦሮሚያ ልዩ ዞን መገታቱን የተናገሩት ኃላፊዋ በምዕራብ ሐረርጌ ዞን በጭሮ ወረዳና በጉምቢ ቦርደዴ ወረዳ ደግሞ ዳግም መከሰቱን አስታውቋል። የበሽታውን ስርጭት ሙሉ ለሙሉ ለመግታት ሁሉም ባለድርሻ አካላት ሊረባረቡ እንደሚገቡም አሳስበዋል። እስካሁንም የሶስት ሰዎች ህይወት በበሽታው ማለፉን ከኦሮሚያ ጤና ቢሮ ያገኘነው መረጃ ያመላክታል። የሲዳማ ክልልነት ጥያቄ በህገ መንግስቱ መሰረት ምላሽ እንዲያገኝ የብሔራዊ ምርጫ ቦርድ ስራ በመጀመሩ መላው የሲዳማ ብሔር ተወላጆች በትዕግስት እንዲጠባበቁ የሲዳማ ዞን ዋና አስተዳዳሪ አስታወቁ። ዋና አስተዳዳሪው አቶ ቀሬ ጨውቻ ለጋዜጠኞች በሰጡት መግለጫ እንዳሉት ብሔራዊ ምርጫ ቦርዱ በሲዳማ የክልልነት ጥያቄ ዙሪያ ህዝበ ውሳኔ ለማድረግ እንዲቻል ቅድመ ዝግጅቱን ጀምሯል። ብሔራዊ ምርጫ ቦርዱ ትናንት በሰጠው መግለጫ እንዳስታወቀው ህዝበ ውሳኔውን ለማድረግ እንዲያስችል በደቡብ ክልልና በሲዳማ ዞን መከናወን ያለባቸው ተግባራትን በመለየት ማሳወቁንና እስከ ሐምሌ 19 ድረስ ዝርዝሩን በጽሁፍ ማቅረብ እንዲቻል የጊዜ ገደብ መስጠቱንም አስታውቋል። የሲዳማ ዞን አስተዳዳሪ ከክልሉ መንግስትና ዲያዲን ጋር በመሆን በጥያቄው ዙሪያ በጋራ እየሰሩ እንደሚገኙና ምርጫ ቦርድ በአምስት ወራት ጊዜ ውስጥ ህዝበ ውሳኔውን እንዲያደርግ በመግለጹ መላው የሲዳማ ተወላጅና ወጣቶች ጉዳዩን በትዕግስት እንዲጠብቁም አሳስበዋል። ቦርዱ በህዝበ ውሳኔው መደረጃጀት ዙሪያ ከሲዳማ ዞንና ከክልሉ መንግስት ጋር በተለያዩ ጊዜያት መወያየቱን ያስታወሱት አቶ ቀሬ ጨውቻ ምርጫ ቦርድም ህዝበ ውሳኔውን አምስት ወር ባልሞላ ጊዜ ውስጥ አደራጅቶ ለጥያቄው አፋጣኝ ምላሽ እንዲሰጥ አስታውቀዋል።
ከውጭ ወዳገኘነው ዘገባ ስናልፍ የሱዳን ወታደራዊ ሽግግር ምክር ቤት የተቃዋሚ መሪዎች የስልጣን ክፍፍል ስምምነት ተፈራረሙ። ሁለቱ ወገኖች ሰፊው ውይይትና ድርድር በኋላ ነው ስምምነቱን የተፈራረሙት። በስምምነቱ መሰረት ሁለቱ ወገኖች ተራ በተራ የሚቋቋመውን ሉዓላዊ የሽግግር ምክር ቤቱን ለሶስት ዓመታት ይመራሉም ተብሏል። ከሶስት ዓመታት በኋላ ምርጫ እንደሚካሄድ ከስምምነትም ላይ ተደርሷል። የሱዳን ወታደራዊ የሽግግር ምክር ቤት ምክትል ኃላፊ ሞሐመድ ሐምዳን ዳውሎ ስምምነቱ ለሱዳን ታሪካዊ ክስተት መሆኑን ነው የተናገሩት። ፕሬዚዳንት ኦማር ሐሰን አልበሽር ከስልጣን እንዲወርዱ ከተደረጉ ወዲህ ሱዳን ፖለቲካዊ ቀውስ ውስጥ መሆኗም ይታወቃል። አገሪቱ ከፖለቲካው ቀውስ እንድትወጣ የአፍሪካ ህብረት፣ ኢጋድ፣ ኢትዮጵያ የፖለቲካ ቡድኖች ሲያሸማግሉ መቆየታቸውም ይታወሳል። ለዕለቱ የነበሩን የአማርኛ ዜናዎች እስካሁኖቹ ናቸው። ከቀሪ ኦሮሚያ ሚዲያ ኔትወርክ ፕሮግራሞች ጋር መልካም ጊዜ።